ባላላ እዚህ ጋር በመቆሜ እግዚአብሔርን ከልብ አመሰግናለሁ እናንተም እንድታመሰግኑልኝ ጠይቃለሁ። እኔ ድንገት በማላቀው ሁኔታ ጠዋት ተነስቼ ስፖርት እየሰራሁ ድንገት ታመምኩኝ። አላቅም ምን እንደሆነ አላቅም። ድንገት ነው ሆስፒታል የገባሁት። ሆስፒታል ስገባ የልብ ኬዝ ነው ተባልኩኝ። ከዛ ሆስፒታል ገብቼ ሰርጀሪ ተደረኩ ማለት ነው። እና ፒክቸሩ ማሳየት ካስፈለገ ማሳየት እችላለሁ። ከዛ ከሆስፒታል ከወጣሁ በኋላ በጣም ታመምኩኝ። ስታመም ያው የታመመ ሰው ነው ህመምን የሚያቀው የህመም ስሜት የሚገባው የታመመ ሰው ነው። እኔ ከዛ በፊት ታመሜ አላቅም፣ ግን በቤታችን ሰው ታሞ አስታመሜ አቃለሁ። የህመም ስሜት ይገባኝ ነበረ። እኔ በማላቀው ሁኔታ እንደዚህ ሲሆን 7 ቀን ሰርጀሪ ተደርጌ 7 ቀን ሙሉ ውሃ አልጠጣሁም፣ ምግብ አልበላሁም። ብቻ ነፍሴ ነበረ ማለት ይቻላል። ከዛ በኋላ ከወጣሁ በኋላ በቃ መራመድም አልችልም። ልብ ነው ልባችን ሲንቀሳቀስ ነው ሰውነታችን የሚንቀሳቀሰው። በጣም ከባድ ነበረ። የኮቪድ መጀመሪያ ኮቪድ የገባ ጊዜ ነበረ። ሆስፒታል ሰው ገብቶ ብዙ ሰው እንትን ማለት አይቻልም። ብቻ ያሳለፍኩት ነገር ከባድ ነው። ስለዚህ ምን ማድረግ ነበረብኝ? በዛ ሰዓት ወደ ኢትዮጵያ ያለ ቤተሰቤ ጋር መደወል ነበረብኝ። እህቴ ደወልኩላት። ቀጥታ ገሳውስ አፖስተል እስራኤል ዳንሳ ጋር እንድትገባ ጠየኳት። በጣም በውስጤ እንትን ላይ ነበረ። እኔም መጥቼ እዛ ቤት ብገባ የሚል ውስጤ ላይ ስለነበረ እኔ ስለማልችል እሷ እንድትገባ ጠየኳት። ከዛ ገባች። ከገባች በኋላ በስልክ እሱ ቀጥታ እኔን አገኘኝ ማለት ነው። ገሳውስ ሆና ቀጥታ ስሜን ጠርቶ እሷ ናት ገነት ናት ብሎ ጠየቃት። አዎ አለችው። ስለዚህ ላገኛት ብሎ በስልክ አገኘኝ። እኔም ጠብቅ ነበረ። እሷ እዛ ገሳውስ ገብታ ቁጭ ብዬ ነበረ የምጠብቀው ከመች መች ይጸልይልኛል እያልኩኝ ማለት ነው። ከዛ በኋላ እሱ በስልክ አገኘኝ፣ ጸለየልኝ፣ ውሃ ያዥ ያለኝ፣ ይሄን ውሃ ጠጭ ያለኝ፣ ያዝኩኝ፣ ጸለየልኝ። ከዛ መተሽ ትመሰክሪያለሽ፣ ዶክተርሽ እስከሚገረም ድረስ ትፈወሻለሽ አለኝ። ሌሎችም ብዙ ነገሮች ተናግሮኛል። እኔ ግን ዋና የምፈልገው የልቤን ፈውስ ነው የምፈልገው። ሌላ ነገር ጤነኛ ስትሆን ነገ የምትደርስበት ነገር ስለሆነ ከዛ በኋላ የዶክተሬ ቆጠሮ 15 ላይ ነበረ። እሱ በጸለየልኝ 15 ላይ ነበረ። በጣም እንደምታዩኝ አልነበረም። ምግብ ስለማልበላ በጣም ከስቼ ነበረ። መጀመሪያ ራሱ ኬዙ በእኔ እድሜ ላይ የሚከሰት ኬስ አይደለም፣ እንዴት ተከሰተ የሚል ዶክተሮች በጣም ነበረ ሲመራመሩብኝ የነበረው። ኢትዮጵያ ውስጥ ብኖር ኖሮ የመዳን እድሌ በጣም እንትን ነበረ። እና ያው ውጭ ሀገር ብዙ ነገሩም አክሰሱም ስላለ ብዙዎች ልታውቁ ትችላላችሁ። ሰው ለማዳን ነው እንጂ ያለ ገንዘብ አይጠየቅም። ስለዚህ እነሱ ባላቸው ኃይል እኔን ለማትረፍ ጥረው ነበረ። ግን ደግሞ በዛ መሀል እግዚአብሔር ጣልቃ ገብቶ እግዚአብሔር በሱ አድሮ እኔን አድኖኛል። ዶክተሩ ጋር ሲሄድ ዶክተሩ እንዴ ገና ፊዚካሌ ሲያይ ማለት ነው በ15 ቀን ውስጥ በጣም ብዙ ለውጥ ነበረኝ። እሱ ከጸለየልኝ 15 ቀን ነበረ ቀጠሮ የነበረው። ዶክተሩ እንዴ ገነት አንቺ ነሽ እንዴ ምናምን ነገር አለኝ። ህንድ ነበረ ዶክተሬ። ለጌታ እስቲ አደርጁ። ከዛ አዎ እኔ ነኝ አልኩኝ። እንዴ እንዴት ነው በአንድ ወር ውስጥ በአንድ ወር ነበረ ክትትል ሲያደርግልኝ የነበረው። ከዛ እንዴት ነው በአንድ ወር ውስጥ ይሄን ያህል ቼንጅ የመጣው ምንድን ነው ምናምን ነገር አለኝ። ከዛ እንግዲህ እግዚአብሔር ደርሶልኝ ነው ምናምን ነገር አልኩት እኔም ማለት ነው። ከዛ ይሄ ነገር መተሽ ትመሰክሪያለሽ ስላለኝ ብቻ ወክ አላረግም ነበረ። ከቤት ወጥቼ ግቢ ውስጥ እንደዚህ ወክ ማድረግ አልችልም፣ ምግብ መብላት አልችልም፣ ማታ ማታ መተኛት አልችልም። የልብ ነገር እወቁት እንኳን እግራችን እጃችን ሲታመም እንዴት እንደምንሆን። ስለዚህ ልብ ማለት ከባድ ነገር ነው። ስለዚህ ይሄን ወክ ማድረግ ጀመርኩኝ፣ ምግብ መብላት ጀመርኩኝ። እኔ እንደው በዛ መሀል መተሽ ትመሰክሪያለሽ ብቻ ስላለኝ የሚረፍትም ይመስለኝ ነበረ። እንዴ እኔ መቼ ነው ሂጄ የምመሰክረው? ቀጥታ ቤት ሳልገባ ነበረ እዚህ መጥቼ ልመሰክር የነበረው። አጋጣሚ ሆኖ አፖስትል እስራኤል ዳንሳ ደቡብ አፍሪካ ነበረ በዛ ሰዓት እኔ እዚህ ስመጣ። ስለዚህ እሱ በሌለበት እጅ አልመሰክርም ብዬ ነው ቁጭ አልኩት። ዛሬ ትላንትና ማታ እኔ መሄጃዬ ስለደረሰ እኔ እሱ ሳላገኝ ነው እንደሚሄደው ሳልመሰክር ነው እንደሚሄደው ብዬ ጠዋት ተነስቼ
ፌስቡክ እንትን ሳረክ ፌስቡክ ላይ በፌስቡክ ገጻቸው ለቀውታል ዛሬ ፕሮግራም እንዳለ ከዛ በእንቅልፌ በነን ብዬ ተነስቼ ነው ወደዚህ የመጣሁት እዚህ መጥቼ አላቀም ስለዚህ ይሄ ነው እግዚአብሔር ያደረገልኝ ምክንያቱም አሁን እዚህ ጋር ያለ ሰው ምንም እዚህ ጋር ያለ ሰው አሁን የነበረው ሁኔታ ስናገር ምንም ሴንስ ላያረጋችሁ ይችላል ግን የታመመ ሰው ነው የሚያቀው የህመም ስሜት ማለት ነው እኔ በእግዚአብሔር ኃይል ነው እዚህ ጋር መቆመው እንደዚህ ቆሜ ለትንሽ ሰዓት ለአስር ደቂቃ መቆም አልችልም ነበር ስለዚህ ከጸሎት በኋላ ነው እግዚአብሔር ለኔ ትልቅ ነገር ነው ያደረገልኝ ይሄ ሳልመሰክር ቢሄድ እኔ እግዚአብሔር አይደለም ሰው እግዚአብሔር ጭምር እንደሚታዘበኝ ነው የታዘብኩት ማለት ነው እንዴ የሚመሰክሩ ሰዎች ሄዱም እንዴ አይባልም እንዴ እስከሚባል ነው ስጠብቅ የነበረው በቃ ለዛ ነው እኔ የመጣሁት በቃ አንደኛ እሱን አግኝቼ ብቻ ልክ ኢየሱስ ክርስቶስ አግኝታ ልብሱን ዳሳ እንደዳነች ሴት እንደዛ አግኝቼ ለመሄድ ነበር ሐሳቤ ማለት ነው ግን አጠገቤ ሲመጣ እንደዚህ ሊዘው ይሆንና አጠገቤ ያሉ ሰዎች ፈራ ምን አይነት ነገር ናት ይሉኛል ብዬ ማለት ነው ግን እንደ መጨረሻ ደግሞ እንደዚህ ብሎ ሲናገር በጣም ደስ ብሎኝ በቃ ቶሎ ብዬ ነው እጄን ያወጣሁት ማለት ነው እግዚአብሔር ለኔ ትልቅ ነገር አድርጎልኛል በህይወት እንድቆም አድርጎኛል በድጋሚ እንድታመሰግኑልኝ እግዚአብሔር እናመስግናለን ቆይ ለኔ ነገርሽኝ አንድ ነገር አለ በመልክ ስታሳይ ከዚህ እስከ በሩ መሮጥ አትችም መራመድ አትችም ምግብ አትበይም ያም ብቻም አይደለም እዚህ ጋር ምናልባት ፎቶን ታያላችሁና በኋላ ያለችበት ሆስፒታል በጣም ከባድ በሆነ ሰውነቷ በጣም የቀነሰ ለሚታይ ሰው ይታያልና ትተርፋለችውላ በማይባልበት ሁኔታ ውስጥ ነበርች እሷ ስትነግረኝ በሚያስገርም ሁኔታ እግዚአብሔር ከዛ ሁኔታ ውስጥ አውጥቶሻል አሁን ከመታመምሽ ከጸሎቱ በፊትና ከጸሎቱ በኋላ ያለው ልዩነት እንድትነግሪኝ ፈልጋለሁ ስራ አትሰሪም ነበር መራመዳችን ነበር ምግብ መብላት አትችይም እግዚአብሔር ሰው ሐዋርያው እህትሽ ገስታውስ መጣ ስላንቺ ልታጸልይ በፈለገች ጊዜ ቀድማ ሳትነግረው ገነትናት አለ ደውይላት አለ ተደወለ በስልክ ነው የተጸለየልሽ ከዛ በኋላ በህይወትሽ ላይ ያየሽው ልዩነት ምንድነው ከስራ አንግል ከምግብ አንግል ከእንቅስቃሴ አንግል ማለት ስራ አይደለም ስራ መስራት ቀርቶ መራመድ አስባችሁታል መራመድ ስችል ነው መብላት ስችል ነው መጠጣት ስችል ነው መተኛት መነሳት ስችል ነው ስራ መስራት ስለዚህ እኔ እነዚህ ሁሉ እኔ ጋር የሉም ማለት ነው ከዛ በኋላ ከጸሎት በኋላ አንድ ጊዜ አይደለም ሁለተኛም ጊዜ በቃ እንዲጸለይልኝ ስልኩን ዝም ብዬ ደጋግምኩኝ ምክንያቱም ይሄን ፈውስ ካየሁ በኋላ ማለት ነው ስደጋግም አንድ ቀን አገኘሁት ማለት ነው ከዛ በኋላም ድጋሚ ጸለይልኝ እንደው ሰው ቤት ነበርኩኝ ቤተሰብ ጋር ነበርኩኝና በቃ ለማንም አልናገርም ለእግዚአብሔር ብቻ ተናግሬ ነው እሱ ጋር ስልክ ምደውለው ከዛ ድንገት አገኘሁት ጸለይልኝ አሁንም እንግዲህ ፈውስ አልፏል ሲለኝ በቃ አሜን ብዬ ነው መቀበለው እኔ በቃ አሜን ማለት ይሁንልኝ ማለት እንደሆነ ስለማቅ ተቀበልኩኝ የመጀመሪያ የነበረው ሁኔታና ከዛ በኋላ የነበረው ሁኔታ ወደ ስራ የተመለስኩኝ ስራ የሰራው መብላት ይችላልው መስራት ይችላልው ማረግ ይችላልው አሁን እግዚአብሔር ይመስገን እግዚአብሔርን አመስግኑላት እሺ ምናልባት ባንቹ አይነት ኬዝ ላሉ ሰዎች ወደዚህ ቤተክርስቲያን መጥተው ወደ ገስታውስ መጥተው ካለባችሁ ከየትኛው ማይነት ደውይስ መፈታት ላለባችሁ ሰዎች ያዩሽም ላሉ ሰዎች ስላሉ ለነሱ ምናልባት ኑ ብለሽ መታስተላልፊ መልእክት ካለ እኔ ማስተላልፈው መልእክት እኔ ሰው እንደው እኔ በዛ ሰዓት እንደው ሐኪም ቤት መሄድ አልነበረብኝም እዛ አከባቢ ይሄን አሳቡላ ቢመጣልኝ የሚል ነገር አለኝ ሌላ ሰውም እኔ አይደለም የኔ ኬዝ በጣም ከባድ ኬዝ ነው አይደለም ሰው ራስ ምታስ ይዘው ሐኪም ቤት ሄዶ ፓራስታሞል መግዛት የለበትም ብዬ ነው ማስበው በቃ እዚህ መጥቶ እንዲጸለይለት ማድረግ አለበት ሐኪም ቤት ሄደን እኮ አንዲት መድኃኒት ለመግዛት ምን ያህል ወጣ ውረድ እንዳለው ራሱ ማወቅ መቻል አለበት ደሃ ማይታከምበት ሀገር ነው እዚህ ሀገር ያለ ነው ማለት ነው በቃ እኔ አሁን ያለሁበት ቦታ ገንዘብ አለሽ ወይ ብሎ አይደለም ዶክተሩ የጠየቀኝ ማንም ሰው ጠይቆኝ አይደለም ግን እኔን ለማትረፍ ነው የጣሩት እዚህ ግን ይሄን አህል ገንዘብ አሲዙና መግባት ይችላልላችሁ ነው የሚባለው እንደሚመስለኝ ከሆነ ስለዚህ እዚህ እኔ ለማንም ሰው ማስተላልፈው መልእክት ማይከፈልበት ገንዘብ የማይከፈልበት እግዚአብሔርን ለማምለክ ካልኩሌተር አያስፈልግም ንጹህ ልብ ይዞ መምጣት ነው ብለው ስለዚህ ማንም ሰው መጥቶ እዚህ መጥቶ አገልግሎቱን ቢከታተል አገልግሎቱን ቢደግፍ ብዬ ነው ማስበው እኔ ሌላ ነገር የምለው ነገር የለም እግዚአብሔር ያድናል ይፈውሳል ብዬ ነው የምለው እግዚአብሔርን አመስግኑለት